የአፍሪካ ቻይና ትስስር ጠንካራ መሰረት ያለው ነው ምክንያቱም ቅኝ ግዛትን በመዋጋት ይሁን ለፖለቲካ የነፃነት በመታገል ሁለታችንም ተመሳሳይ የኋላ ታሪኮችና ልምዶች እንጋራለን ሁለታችንም የመልማት የቤት ሥራዎች አለብን መሠረቱን ጠንካራ የሚያደርገው ሌላው ነገር ደግሞ ሁለታችንም የጋራ ነገ ያላቸው ማኅበረሰቦችን ለመገንባት መስራታችን ነው shared future between ይሄ በጠንካራነቱ ተደጋግሞ የሚነሳው የቻይና አፍሪካ ትብብርና ወዳጅነት መገለጫ ነው በኢትዮጵያ የቻይና አምባሳደር የሆኑት ታንጂያን ከአፍሪካ ሀገራት ደግሞ ከኢትዮጵያ ጋር ያለን አጋርነት ለየት ይላል ይላሉ ኢትዮጵያ ታላቅ ሀገር ናት ሁሉን አቀፍ ስትራቴጂክ አጋርነት ነው ያለን ትስስራችን የማይዳስሰው መስክ የለም በፌዴራል ደረጃ ብቻ ሳይሆን በክልልም ጭምር መንግስት ለመንግስት ብቻ ሳይሆን ህዝብ ለህዝብም ባለን ግንኙነት የሚገለጽ ነው ከኢትዮጵያ ጋር ያለን ግንኙነት ከሁለትዮሽ አጋርነትም የዘለለ ነው ለቻይና አፍሪካ ትስስር ማሳያ ሞዴል እንዲሆንም ነው የምንፈልገው ወቅታዊውን የዓለማችንን መነጋገሪያ የኮሮና ቫይረስን አንስተን የቻይናና አፍሪካን ትብብር ስንቃኝ በበርካታ መልኩ የተገለጸ ሆኑ እናገኘዋለን ቻይና የህክምና ባለሙያዎችን በመላክ ቁሳቁሶችን በመለገስ ና የተለያዩ ጉባኤዎችን በቴክኖሎጂ በመታገዝ እያዘጋጀች ለአፍሪካ ሀገራት ተሞክረዋን በማካፈል መልካም አጋርነቷን አሳይታለች ጠቅላይ ሚኒስትር ዶክተር አብይ አህመድን የመሳሰሉት የአፍሪካ መሪዎችም ታዲያ ችግሩ ከተከሰተ አንስቶ በፈጣን ምላሽ አይዟችሁ ብለውናል ና መተጋገዙ የሁለትዮች ነው ይላሉ አምባሳደሩ ቻይና ደግሞ በቀጠለ አጋርነቷ ባሳለፍነው ሳምንት በተካሄደው ኮቪድ-19 ላይ ያተኮረ ጉባኤ ላይ በፕሬዚዳንቷ ሺጂንፒንግ በኩል በጤናው ዘርፍ በሚደረግ ትብብር ዙሪያ የተቻላትን ለማድረግ ቃል ገብታለች ፕሬዚደንት ሺጂንፒንግ በቻይና የኮቪድ ክትባት ተመርቶ እንደተጠናቀቀ የአፍሪካ ሀገራት ተጠቃሚ ከሚሆኑት ቀዳሚዎቹ ተርታ እንደሚሆኑ ቃል ገብተዋል በአዲስ አበባ መቀመጫውን የሚያደርገው የአፍሪካ የበሽታና መከላከልና መቆጣጠር ማዕከልም ግንባታው እንዲፋጠን እንደሚደረግ ረግም ቃል ገብተዋል የቻይና አፍሪካ ወዳጅነት ሆስፒታሎች ይገነባሉ አሁን በአጠቃላይ ከአፍሪካና ከኢትዮጵያ ጋር ባለን ትስስር ለጤናው ዘርፍ ቅድሚያ ሰትናል በኮቪድ-19 ከኢትዮጵያ ጋር ቻይና ያላትን አጋርነት ነጥለን ስናየው ደግሞ እንዲህ ይገለጻል ትብብሩ መንግሥት ለመንግሥት ብቻ የትደረግ አይደለም የተለያዩ ፋውንዴሽኖችን የግሉን ሴክተርና በኢትዮጵያ ኢንቨስት እያደረጉ ያሉ የቻይና ኩባንያዎች ሁሉ እገዛ እንዲያደርጉ የማስተባበር ሥራን እዚህ ያሉ ኩባንያዎችም ለመከላከሉና ለህክምና የሚረዱ ምርቶችን እንዲያመርቱ አበረታተናል ብዙዎቹ ኢንዱስትሪያል ፓርኮች ውስጥ የሚገኙ የቻይና ኩባንያዎች ይህንኑ አድርገዋል አሁን ምስል ስራዎችን እንቀጥላለን ምክንያቱም እንዲህ አይነት አጋርነት ነው ችግሩን መቋቋም የሚችለው ሁሉም ነገር ደና መሆን ሳይችል ማንም አገር ብቻውን ተነጥሎ ደህንነቱ ሊጠበቅ ይችላል ብለን አናምንም አሁን ትኩረት ሁሉ ኮቪድ-19ን ወደ መከላከልና መቆጣጠሩ ያጋደለ ቢሆንም የኢኮኖሚ ጉዳይ ግን መረሳት የለበትም የሚሉት አምባሳደሩ ታንጃያን ሁለቱም ጉዳይ ሚዛኑን ጠብቆ ጎን ለጎን መሄድ አለበት ና ሮድ ውጥንን በመሳሰሉት ኢኮኖሚያዊ ትስስሮች በእነዚህም ላይ መስራታችንን ቀጥለናል በቪዲዮ ኮንፈረንሶችም በመታገዝ ጭምር ከአፍሪካ መሪዎች ጋርም እየተገናኘን በኮቪድ-19 ምክንያት የኢኮኖሚ እድገቷ ላይ ከፍተኛ ተጽዕኖ የገጠማት ቻይና አሁን ወደ ነበረችበት እየተመለሰች ትገኛለች ኢትዮጵያ ደግሞ በአንጻሩ በቫይረሱ የመያዝ መጠኗ እየጨመረ የመጣባት ሀገር ሆናለች እኛ ያለፍንበት መንገድ ይጠቅማችሁ ከሆነ ተሞክሯችንን ለማካፈል ሁሌም ዝግጁነን ነን ያሉት አምባሳደሩ ለሁሉም ሀገር የሚሰራ አንድ ወጥ ቀመር ባይኖርም እኛ ጋር የነበረው የህዝብና መንግስት አብሮ መስራት እናንተ ጋም ቢቀጥል ግን ብዙ ታተርፋላችሁ ይላሉ ሁሉም እንዲህ አይነት የመንግስትና ህዝብ አንድነት ሲኖር ህዝቡም መንግስትን ይሰማል መንግስትም ወርዶ ህዝቡን ያነጋግራል የጋራ መግባባት ላይ ይደረሳል ማለት ነው ለህዝቦች ህይወት ቅድሚያ መስጠት መርሃችን ነው ቫይረሱ በተከሰተባት ሁቤ ግዛት ከ60 ሚሊዮን ህዝብ በላይ በዋና ከተማ ሁዋን የሚገኙ 11 ሚሊዮን ህዝቦች በቤታቸው እንዲቆዩ ማድረግ ቀላል አይደለም ህዝቡ ባይተባበረን ኖሮ ግን ይህንን ማድረግ አንችልም ነበር ይኸው ሁን ያን ሁሉ ተቋቁመን ወደ ቀደመው የቢዝነስ እንቅስቃሴያችን እየተመለስን በመጨረሻም ከተባበሩት መንግስታት ድርጅት አምስት ቋሚ የጸጥታው ምክር ቤት አባላት አንዷ ቻይና ናትና ለምክር ቤቱም ግብጽ ደግሞ ኢትዮጵያን ከሳ አቤቱታዋን አቅርባለች ና በዚህ ላይ የሀገራቸውን አቋም እንዲነግሩኝ ለአምባሳደር ታንጂያን ጥያቄ ያለው የአፍሪካ ህብረትን የመሰሉትን አህጉራዊ ተቋማት አልፎ ጸጥታው ምክር ቤት ደጅ መጥናቱ መፍትሄ ያመጣ ይሆን ሶስቱም ሀገራት ኢትዮጵያ ግብፅና ሱዳን ሁሉም በማደግ ላይ ያሉ ሁሉም የአፍሪካ ሀገራት ናቸው ስለዚህ ሶስቱም ሀገራት ችግራቸውን በንግግር ሊፈቱ ይገባል ብለን እናምናለን ይህንንም እንደግፋለን የጋድና የአፍሪካ ህብረትን በመሳሰሉ ስብሰባዎች ላይ ተገኝቼ እንደታዘብኩት የአፍሪካ ሀገራት የራሳቸውን ችግር በራሳቸው መፍታት ባህል አላቸው ችግር አፍሪካዊ አፍሪካ የሚለውን ሀረግም ደጋግመን እንሰማለን ስለዚህ አሁንም እየተደረጉ ያሉ ድርድሮች ቀጥለው ማየት እንፈልጋለን ለመፍታት የሚያስቸግር ጉዳይ አይመስለኝም ምክንያቱም ይሄ በእውነቱ የትስስር አጋጣሚን የሚፈጥር እንጂ የግጭት መንስኤ መሆን ያለበት አይደለም an opportunity for cooperation, not an issue of conflict.